እስቲ ከፍ ያለ እልልታ ለእግዚአብሔር ሁላችሁ ማስገብ። እግዚአብሔርን ቃል ከመካፈሌ በፊት አንድ ስጦታ ለአባታችን መስጠት ፈልጋለሁ በመንፈሴ ዳዲ። ሶ ለእግዚአብሔር ይሁን። ይሄ ከይነበ ፋሚሊ እና ከበረከት ፋሚሊ ተበረከተ ለአንተ ስጦታ ነው። ወዳለሁ ለእግዚአብሔር ክብር። ክብር ለእግዚአብሔር ነው። አሜን። እስቲ ከፍ ያለ እልልታ ለኢየሱስ። በደም አልፋና ኦሜጋ ለሆነው ፊተኛና ኋለኛ ለሆነው ጂባዲ ለማዚ ለባህሪ ባዲጃ ለሞስ ሪባጂ ገንድ ሀዚጂ ለሞስ ያ ሰላም ለእናንተ ይሁን። አሜን። እግዚአብሔር ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ። በከበዳችሁ ነገር ላይ እግዚአብሔር ትልቅ ነው። ባቃታችሁ ነገር ላይ እግዚአብሔር ትልቅ ነው። እዚህ ቦታ ታላቅ ነኝ ባለ፣ እዚህ ሰፈር ላይ ንጉስ ነኝ ባለ ፊት እግዚአብሔር ትልቅ ነው። በከበዳችሁ ነገር ላይ እግዚአብሔር ትልቅ ነው። ባቃታችሁ ነገር ላይ እግዚአብሔር ትልቅ ነው። በነገራችሁ ላይ እግዚአብሔር ትልቅ ነው። እምቢ ባለ አልሆንም ባለ ፊት እግዚአብሔር ትልቅ ነው። ነግራችኋለሁ፣ እግዚአብሔር ትልቅ ነው። ነገሮች አልሆንም ብሏችሁ ሊሆን ይችላል፣ ነገር ግን እግዚአብሔር ትልቅ ነው። አንድ ነገር መናገር እፈልጋለሁ። አባቴ ሁልጊዜ እንዲህ ይላል፣ ኢሳሲ ገረራ ገረራ ወቀዮንቱ ጅራ ይላል። ከኛ በላይ ትልቅ ለሆነው ነገር እግዚአብሔር አለ። እይታችሁን ጋርዶ ሊን ይችላል፣ ነገራችሁን ጋርዶ ሊን ይችላል፣ ነገር ግን እግዚአብሔር አለ። ነገር ግን እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። እግዚአብሔር አለ። እግዚአብሔር አለ። ኢሳሲ ገረራ ገረራ ወቀዮን ቱጅራ። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። ዛሬ ላካፍላችሁ የምፈልገው ቃል የሚሆነው ስለ አንደበት ኃይል ነው። እስቲ አጠገባችሁ ያለውን ሰው ነካርጉትና የአንደበት ኃይል በሉት። ወይም በእንግሊዘኛ ቃል ምናየ the power of tongue ይሏል መጽሐፍ ቅዱስ ላይ። ለዛ አሁን ሁላችሁም ልነግራችሁ የምፈልገው ስለ አንደበት ኃይል ነው። የአንደበታችን ኃይል ወይም አንደበታችን ምን ያህል ኃይል እንዳላት መናገር እፈልጋለሁ። በነገሮች አሁን ለምሳሌ ምሳሌ ልስጣችሁ። አንድን ነገር በምዘሩበት ጊዜ ያ የዘራችሁ ዘር መልሶ ወይም ወቅቱን ጠብቆ ይበቅላል። ልክ እንዲሁ የምትናገሩት ነገር የምታወጡት ነገር ወቅቱን ጠብቆ ይበቅላል። ልክ እንዲህ ማለት ነው። ስለዚህ ሞትና ህይወት ጥሶ መውጣት አለመውጣት በእጅ ሳይሆን ያለው በእግር ሳይሆን ያለው በየትኛውም ነገር ሳይሆን ያለው በምላስ እጅ ነው ያለው። አንተ ትዘረዋለህ፣ አንተ ታጭደዋለህ። ስለዚህ አጠጋቢያቸዋለሁ እነ ካልግና በእኔ ህይወት መልካም ነገር ይሆናል በሉት። ደገም አድርጉና በእኔ ህይወት መልካም ይሆናል በሉ። ምንም መልካም ነገር ባይታያችሁ 2014 የስቃይ ቢሆን፣ ነገር ግን 2015 የጥሶ መውጣት ዓመት፣ የክብር ዓመት። ዢባሪባ ጂላማሲያ አልጂሌ መገንድ ሀዚላሞስ። ክብር ለእግዚአብሔር ይሁን። ስለዚህ ሁላችሁም ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችሁን መጽሐፈ ምሳሌ ምዕራፍ 18 ቁጥር 20-21 ላይ ታወጡልኛላችሁ። ዢባዲላማስ ሪባ ጂላማገንድ ሀዚላሞስ። በኢየሱስ ስም አነባለሁ። ክብር ለእግዚአብሔር ይሁን። የሰው ሆድ ካፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግማል። ሞትና ህይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። አሜን ሚላል። ሞትና ህይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። በእጅ አይደለም ያለው፣ በእግር አይደለም ያለው፣ የትም ብፈልገው አይደለም ያለው፣ በምላስ እጅ ነው ያለው። በአንደበት ነው ያለው፣ በምላስ እጅ ነው ያለው። ታውቃለህ፣ አሁን እኔ ባለውበት አንድ ነገር ልንገራችሁ። እኔ ባለውበት ነገር ወይም በቤተሰብ በፋሚሊ ያለው ሊሚቶኛል። አልተቀመጥኩም ወደፊት አርቄ ያለውን እዚህ ሀገር አልቀመጥም ብላለሁ። ዓለምን ሁሉ ዞር እስቲ በል። ዓለምን ሁሉ ዞራለሁ በል። ዓለምን ሁሉ ዞራለሁ። የእግዚአብሔር ኃይል ከኔ ጋር ይሆናል። ጥሶ መውጣት ይሆንልኛል፣ ኃይል ይሆንልኛል። ዢብሪ ባጂላ ማገንዳ ዚላሞስ። ክብር ለእግዚአብሔር ይሁን። ስለዚህ ሞትና ህይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። ሞትና ህይወት አሁን ኔጌቲቭ ነገር በህይወት የምዘራ ከሆነ ያ ኔጌቲቭ ነገር መልሶ ባንተ ላይ ይበቅላል። ወቅቱን ጠብቆ ጊዜውን ጠብቆ ሰዓቱን ጠብቆ በአንተ ላይ ይበቅላል። ነገር ግን ፖዘቲቭ ወርድ የምዘራ ከሆነ ጥሩ የሆነ ነገር የምዘራ ከሆነ ያ ራሱ ወቅቱን ጠብቆ በአንተ ላይ ይበቅላል። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የተተከለ የእርግማን
ነገር የተተከለ መጥፎ ሪባጂ ለመዲሃ ዲላሞስ በስሙ ኃይልና ስልጣን የተለቀለ ይሁን ሪባጂ ለማዲላሞስ ያ አልጂ ለገንዳ ዲላሞስ ሪባባባ ጂላ ማገንዳ ዲላማስ ያ ጂባ ሪባ ዲላሞስ ክብር ለእግዚአብሔር ይሁን ስለዚህ ሞትና ህይወት በአንደበታችን እጅ ነው ያለው there is a life are in the power of tongue ይላል መጽሐፍ ቅዱስ ሞትና ህይወት ጂዲላማስ ሪባዲላማ ሀጂላማ ገንዳ ዲላማስ ያ ሪባባባ ጂላማ ዲላማስ ስለዚህ ሞትና ህይወት በመላስ እጅ ናቸው ያሉት ስኬት አለ መሳካት ጥሶ መውጣት አለ መውጣት ማግባት አለ ነገር ግን በእጅን በመላስ አንድ በመላስ ውስጥ ነው ያለው አንተ ነው ማንቀሳቀስም ይችላል ወንድሜ እንዲህ ብሎ ይነበር እግዚአብሔር ከተናገረ ጥሶ መውጣት ይሁንልሃል ፋሪሲዩን ልልሃል ከተባለ 99% ነው እግዚአብሔር ይሰራል 1% ነው አንተ ትሰራለህ በጸሎት ታፈጥነዋለህ እየጸለይክ ጥሽ ወጣለው ሪጂላ ማገንዳ ሀዚላ ማስያ ጂባባ በሪባ ጂላ ማራባ ዲላሞስ ጂጋንዳ ሀዚላ ማዚላ ቦስያ ክብር ለእግዚአብሔር ይሁን ስለዚህ እኔ አንድ ቃል በእናንተ ላይ እናገራለሁ በህይወታችሁ ላይ በኑሯችሁ ላይ በዘመናችሁ ላይ ጥሶ ወጣት ይሆናል ጂራቢ ጃላ ማገንዳ ዚላሞስ ጂራራራባ ጂላ ማዳንዳ ላማስያ በኢየሱስም በህይወታችሁ ላይ ጥሶ ወጣት ይሆናል አሜን ያለ ይሁንለት ተቀበሉ አሜን ያለ ይሁንለት ጂባ ዲላማስ ስለዚህ ደግሜ እናግራችኋለሁ ሞትና ህይወት በመላሳችን እጅ ነው ያለችው የሚወዷትን ፍሬው ይበላሉ አሁን ያላችሁበት situation መጥፎ ይሁን አይሁን ክፉ ይሁን አይሁን ነገር ግን ተናገሩ ወርሳለሁ ጥሼ ወጣለሁ ጂባ ሪባ ጂላ ማዳንዳ ሀዚላ ማስያ አልጂላ ማገንዳ ሀዚላ ሞስ ሪባ ባባ ጂላ ማስያ ዛሬ ለአንድ ሰው ጥሶ መውጣት ሆነለት ፋሬስ ሆነለት ጂራ ቢ ጂላ ማገንዳ ሀዚላ ማስ ክብር ለእግዚአብሔር ይሁን ስለዚህ ሞትና ህይወት ስኬት አለ መሳካታችን መውጣት አለ መውጣታችን በእኛ መላስ እጅ ነው ያለው ለምሳሌ 2014ን በመናየው ብዙ መከራ ያለበት ውጊያ ያለበት ወር እና ያለን በዚህ ምድር ላይ ያ አይደለም ነገር ግን እስቲ ተናገሩ አሁን 2014ን ተደግፋችሁ 2014ን ተደግፋችሁ አትናገሩ ነገር ግን በኢየሱስም ዛሬ አውጃለሁ 2015 ዓመተ ምህረት የጥሶ መውጣት ዓመተ ምህረት ፋሬስ የሚሆንበት ለተዘጋ ነገርሽ መከፈት የሚሆንበት አታገቢም ተብለሽ ሊሆን ይችላል አትወልጂም ተብለሽ ሊሆን ይችላል ነገር ግን ጠላት ይያየ ወዳጅ ይያየ ሪባጂ ለማዲላሞስ ትበጃለሽ ታብቢያለሽ መውጣት ሆነልሻል ጂባ ዲላማስ ክብር ለእግዚአብሔር ይሁን ጂባ ሪባ ዲላማስ ከፊት ለፊታችሁ ያለው ነገር አትመልከቱ ሲቹዌሽን አትመልከቱ ዶንት ሉክ ዳር እሱን አትመልከቱ ኖ ኢት ኢዝ ኤ ሚስቴክ ደዛ ኮነ ኢዝ ኤ ሚስቴክ አም ጎና ሪፒት ኢት ኢዝ ኤ ሚስቴክ ፊት ለፊት ያለው ሲቹዌሽን ሳጥቶ ጣምሚሊ ከሆነ መንገደን የዘጋብ ከሆነ አታገቢም ያለሽ ከሆነ ጠላትም ወዳጅም ጂባሪ ባዲላማስ ያየጥሰሽ ተወጫለሽ ጂባሪ ጂላማስያ ክብር ለእግዚአብሔር ይሁን አሜን ስለዚህ ኔጌቲቭ ወርድን በእኛ ላይ የምንዘራ በህይወታችን ላይ የምንዘራ ከሆነ ያ ኔጌቲቭ ወርድ መልሶ መብቀል አለው ገበሬ ባንድ ወቅት አንድ ነገር ወይ ማንድን ዘር ከዘራ ያ ዘር መልሶ ወቅቱን ጠብቆ ይበቅላል Yeah, that is true, everybody. That is true. Still, Xavier Kibras Gabome. Look now. Alchilim Kalachu. Yana Karihunal Melisoe Baklal. That is true. I'm going to repeat it. That is true. Praise the Lord. Hallelujah. ስለዚህ በህይወታችሁ ላይ ኔጌቲቭ ነገር መዝራት የለባችሁ በኑሯችሁ ላይ ኔጌቲቭ ነገር መዝራት የለባችሁ ሁልጊዜ መልካም መልካም ሆኖ ያው አታገቢም ያለሽ ጥሰሽ አትወጪም ያለሽ ጂብራ ጂላ ማስያ ያው መሳካት አይሆንልሽም ያለሽ አታገቢም ያለሽ ጥሰሽ አትወጪም ያለሽ ሪባ ጂላ ማስያ ሊብላጋ ጂላ ማዲላ ሞስ አላትም ወዳጅም ይያየ ያልጠሮት ነገር ሊሆን ይችላል ወይ ምን ስኮላርነት ወኩል ይችላል ምን ሊሆን ይችላል ነገር ግን የክብር አመት ነው 2015 ያክብር እስቲ ያክብር በሉ ያክብር ጂባ ዲላ ማራባ ጂላ ሞስ ዛቤር ያደርጋል እኔ በሆኔታሊ ታምቂ ቁጭ አላልኩ ትልቅ አላማ ይታየኛል ወደፊት ትል
ትልቅ ክብር ይታየኛል። ጂባዚላ ማዲላማስ ሪባጂላ ማገንዳ ዚላማስ በሁኔታ አልተያዝኩም፣ በምኖርበት ደረጃ አልተያዝኩም፣ ምን በምላ አልተያዝኩም። ነገር ግን ታላቅ ክብር ከፊት ያለ ታላቅ ክብር ከፊታቸው አለ። ያው ኒው ግሬስ ኒው ግሬስ ጂብሪጃላ ማዲላማስ አልጂላ ማገንዳ ዚላማስ ታላቅ ክብር ከፊታቸው አለ። ፕሬይስ ዘ ሎርድ ሃሌሉያ። ለዛ ፕሮቨርብ 18:20 የሚናገረው ሞትና ህይወት በምላስ እጅ እንዳለ ነው። ስለዚህ ኔጌቲቭ የምንሰራ ከሆነ ኔጌቲቭ ወርዶችን በህይወታችን ላይ የምናረግ ከሆነ ያ ወርድ መልሶ እኛን ያጠቃናል። ያ ወርድ ቀኑን ጠብቆ ይበቅላል። ለምሳሌ ማርታ በህይወቷ ላይ መጥፎ ነገር ከዘራች ያ ወርድ መልሶ ይበቅላል። ነገር ግን ከእናንተ ህይወት ላይ የተነቀለ ይሁን፣ በኢየሱስ ስም የተነቀለ ይሁን። ስለዚህ አሁን ኔጌቲቭ ወርድን በህይወታችሁ ላይ መዝራት የለባችሁም። አሁን ደግሞ ያዕቆብ ምዕራፍ 3 እናያለን። ሁላችሁም ከጌታ ጋር ያዕቆብ ምዕራፍ 3 እናመጣለን። ምዕራፍ 3 እናያና ከቁጥር 5-6 ያዕቆብ ላይ እናያለን። ጂባዲ ላማስ ክብር ለእግዚአብሔር ይሁን። እንዲሁ አንደበት ደግሞ ትንሽ ብልት ሆና በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበት እሳት ነው። እስቲ አንደበት እሳት ነው በሉ። ታንግ ኢዝ ፋየር። It is a fire. He can destroy things. He can destroy things. He can build or two things. So, andebet esat no. ለምሳሌ አንድ ብዙ ነገራችሁን ትዳራችሁን ለምሳሌ ልስጣችሁ። ብዙዎቻችሁ እዚህ ውስጥ ሊያገባችሁ ሊሆን ይችላል። ትዳራችሁን ብዙ ዋጋ ብዙ ነገር ሳክሪፋይ አድርጋችሁ ጊዜያችሁን ሳክሪፋይ አድርጋችሁ ወጣትነታችሁን ሳክሪፋይ አድርጋችሁ ብዬ ልስጣችሁ። ነገር ግን አንደበት ያ ለፍታችሁ ቢውልት ያደረጋችሁትን ያ ሜሪጅ ኢራቪ ፓወር ቱ ዲስትሮየር ኢራቪ ፓወር ኃይል አለው ዲስትሮይ ለማድረግ ኃይል አለው አቅም አለው። ልክ እንዲሁ አንደበት እሳት ናት። ለምሳሌ አንድ ኤግዛምፕል ልስጣችሁ። እዚህ ጋር ብዙ ፎረስት አለ እንበል፣ ጀስት ፎረስት አለ እንበል። ከዛ ዋን ፒስ ኦፍ ክብሪት ይበቃዋል ያንን ሁሉ ጫካ ለማቃጠል። አይደለም እንዴ? አይደለም? ብዙ ክብሪቶች ለኩሰ ያንን ሁሉ ትለፋለህ። ናናና ካምፒታር ኖ ኖ ኖ። ለዛ ያን ሁሉ ጫካ ለማቃጠል ዋን ፒስ ኦፍ ክብሪት ይበቃሻል። አንድ ክብሪት ይበቃል። ልክ እንዲሁ በህይወት በዘመን በትዳርሽ በነገር ሁሉ የሰራኸውን ነገር አንደበት የማቃጠል ፓወር አላት። ሻቪ ፓወር እስቲ ኃይል አላት በሉ። ጂባዲ ላማስ ክብር ለእግዚአብሔር ይሁን። ለዛ ብዙ ለፍታችሁ ያደረጋችሁትን ነገር ለማቃጠል ኃይል አላት። ነገር ግን ዛሬ ጠላትም ወዳጅም እያየ መለምለም ይሆንላቸዋል። አሜን። መለምለም ይሆንላቸዋል። ስለዚህ አንደበት እሳት ናት። ኃይል አላት። ነገሮችን የማጥፋት ኃይል አላት። ነገሮችን የማበላሸት ኃይል አላት። ጂደላ ማሃዚ ለማስያ ሪባጂ ለመገንዳ ሃዚ ለማጂ ለሞስ ሊብጂ ለገንዳ ሃዚ ለማስያ አሜን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ መናገር ያለብህ ከፊት ለፊት ያለ ብዙ ነገር ሊኖር ይችላል። ነገር ግን ዛሬ ሲተናገር ጥሼ እወጣለሁ በል፣ መውጣት ይሆንልኛል በል። ጂብራጂ ለማስ ብሬክ ስሩ ሪባጂ እስቲ ብሬክ ስሩ በሉ። ብሬክ ስሩ ሪባጂ ለማዲ ለማስ ክብር ለእግዚአብሔር ይሁን። ለዛ ያለው ነገር ያንኑ ይወርሰናል። ያ ቃል ምን ይለናል? ይወርሰናል። ስለዚህ አሁን ደግሞ ደሁልቁል እናያለን። ነምበርስ 13 ኤቭሪባዲ አለምጣት ትችላላችሁ። እኔ አንብላችኋለሁ። ክብር ለእግዚአብሔር ይሁን። አሜን። ሙሉ ኮንሴፕቱን አይ ዋንት ቱ ቴል ዩ ዳር አሁን በምናይበት 13 ላይ ደሁልቁ ወይም ነምበር 13 ላይ ሙሉ ምዕራፉን ኮንሴፕቱን ነግራችኋለሁ አጠራርጌ። ክብር ለእግዚአብሔር ይሁን። አሜን። ነምበር 3 ምን ይላል መሰላችሁ? ከናንን ታቋታላችሁላችሁ። ሞሴስ ምን አለ መሰላችሁ? ከየነገዱ አንዳንድ ሰው አጠቃላይ ቱጌደር 12 ናቸው 12 12 ናቸው እና ምሪቱን ሰልሉ ብሎ ላካቸው። ምኑን? ምሪቱን ሰልሉ ብሎ ላካቸው። በዛን ታይም ሰፊቱን ጠባብቱን ወረቦዳር አይ ዶንት ኬር ግን ያለው ምንድነው? አዘዛቸው። ምን አለ? ሰልሉ ብሎ ምን አላቸው? አዘዛቸው። በዛን ታይም ሁለት ነገር ነው ተይዞ የመጣው። ሁለት ወሪ ነው። አስሩ አንወርሰውም የሚል ሁለቱ እንወርሰዋለን። ነገር ግን ዛሬ መውረስ ይሆንልሃል። አሜን። ጥሶ መውጣት ይሆንልሃል። አሜን። ጂባሪባ ጂላማሲያ ጠላትም ወዳጅም እያየ ጥሶ መውጣት ይሆንልሻል። ብሬክ ስሩ ይሆንልሻል። ጂብራ ጂላማዳ ሃዚላሞስ አጠር አድርገውና ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ትልቅ ነው። አሁን
ጂባ ዲላ ማህዚላ ሞስ 13 ላይ እንዳላችሁ 30 31 ላይ ላውጣለን 30 30 ላይ ኤቭሪባዲ አሁን በኢየሱስ ስም አነባለሁ ካሊብም ህዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለን እንውጣ እንውረሳለ እስቲ ማሸነፍ እንችላለን ቢል ብድግ ይበልና ወርሷለ ቢል ሪባጂላ ማስ ብድግ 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 ጂባ ሪባጂላ ማዲላ ሞስ ጂጋንዳ ዲላ ማስያ ማውረስ ይሆንልሻል ማሸነፍ ይሆንልሻል ክብር ለእግዚአብሔር ይሁን ለዛ ካሊ ምን አለ እንውርሷለን we can win them ጂባ ዲላ ማስያ ሊጂላ ማዲላ ማጋንዳ ዲላ ሞስ ክብር ለእግዚአብሔር ይሁን ከዛ 31 ላይ አስሩ ሰዎች what person በላቸው እነሱ what person መርዶ የሚያወጡ ዲዛማስ በኢየሱስም እግዚአብሔር ይገስጻቸው አሜን 31 ላይ በኢየሱስም አነባለው 31 ላይ everybody ከርሱም ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ህዝብ ላይ ወጣታን እንችልም አሉ በዚህ ህዝብ ላይ መነሳታን እንችልም we can't do it there we're fear አሉ በጣም ደነገጡ በጣም confused ሆኑ ምክንያቱም ኔፍሊሞች huge personዎች ያ ዲጂታል ደረያ ሁላችሁም ታውቁታላችሁ ኔፍሊሞች ናቸው እኛ በእነሱ ፊት እንዳን በጣነን አሉ ጂባዲላማስ ዛሬ ግን ያን በጣ መንፈስ ከናንተ ላይ ተነቀለ ይሁን አን በጣ አይደለሁም ትንሽ ምናምንቴ ፍቃዴን አልሰጠሁም እንዲስቅ ጠላቴ በዘመኔ ላይ መልካም መልካሙን እናገራለሁ በህይወቴ ላይ የኢየሱስ ወንጌል ሲሰራ ያለው በኔ ዘመን መልካሙን መልካሙን አያለው ክብር ለእግዚአብሔር ይሁን አሜን ስለዚህ ለዛ አንውጣ ማንችልም ማሉ ነገር ግን ዛሬ ሁሉ ይቻላል ሁሉ ይቻላል እኛ ካሸናፊዎች ሁሉ አሸናፊ ነን በእግዚአብሔር ሁሉ ይቻላል አሜን በእግዚአብሔር ሁሉ believe only faith no miasfelge faith only just believe by god only believe by god believe ማረግን ያለብ ቆርቆሮ ቤት የምትኖር የጨረቃ ቤት የምትኖር ከሆነ believe god breakthrough ሆነልኛል ሚሊየነር ትሪሊየን ሆናለው ጂባዲ ላማስ ሁሉ ይቻላል ዚዳን ዳዚ ላማስያ ክብር ለእግዚአብሔር ይሁን ጂዳን ዳዚላ ማጂላ ማገን ዳዚላ ማጂላ ባዳላ ማሐሲያ ሪባጂላ ማዲላ ማገን ዳዚ ጂላ ማስ ጀባዲላ ማዚላ ማሲያ ፕሬስ ዘ ሎርድ ሃሌሉያ ቁጥር 14 ላይ ደግሞ አሁን እና ያለን ቁጥር 14 ላይ በመናይበት ጊዜ ላይ ሁሉንም አንኖርስም ነበር ያለው ታረለ አስሩ ነገር ግን በእናንተ ዘንድ መውረስ ይላቸዋል አሜን ለዛ እግዚአብሔርን ላመነበት ሁሉ አዋርዳለሁ ክብር ለእግዚአብሔር ይሁን እግዚአብሔር ይመስገን ጌታ ይባርካችሁ ዘመናችሁ ሁሉ ይባረክ በኢየሱስም ጥሶ መውጣት ስለምንላችሁ ለእግዚአብሔር ክብር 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 አልፋና ኦሜጋ ለሆነው ጂባሪባ ጂላማዲላማውስ ጂጋንዳ ዚላማራባ ጂላማሲያ ክብር ለሱ ይሁን አሜን Thank you.